ይህ ታማኝ ልዩ ዘገባ ነው። ከቀይ ቦኔት ወደ ነጭ ቦኔት የዞረው አዲሱ የብልጽግናው መንግስት ዘመቻ ለተከታታይ ሁለት ቀናት ባካሄደው በክልላችን ውስጥ የተፈጠረውን ቀውስ በውይይትና በድርድር ለመፍታት ቃል እንገባለን። የብልጽግና አገዛዝ በአማራ ክልል ቀይ ቦኔት ባጠለቁ ወታደሮች ማሸነፍ ያልቻለውን የፋኖ ኃይል አሁን ነጭ ቦኔት ባጠለቁ ቄስና ሼኮች ለማሸነፍ አዲስ ያለው ልዩ ዘመቻ ጀምሯል። ተልኮ የሚመጣ እኮ ላጠፋ ሰው፣ ምረሽ ሚገባ የገደለ ሰው፣ ምረሽ ሚገባ የሰረቀ ሰው መንግስት ኑሯል። ባጠፋው ጥፋት ኑሯል ሲባል ነው ምልጃ መሄድ። ያጠፋ መንግስት አለም ከዛ ላይ ለምንድን ነው መንግስት ወይ ልቀቅ ወይ በፌደራል ደረጃ ተደራደር ያላልከው ለምንድን ነው? በመምጣት ግን ጥፋተኛ ነው። ይህን ታሪክ ካልተሻገረ ታሪካዊ ስህተት ይፈጽማል። እኔ አንዳንድ ጊዜ አባቶቻችን ስትናገሩ ያለው አባቶቻችን ከአሁን በኋላ የሽምግልና የድርድር ንግግር አታድርጉ፣ ህሊናችሁና መሬት ላይ ያለውን እውነት ለመናገር ሞክሩ፣ ከቻላችሁ ደግሞ እንደ አቡነ ጴጥሮስ ሁኑ። ሽማግሌዎችም እንደዚያ። ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ ወቅታዊ ጉዳዮችን አስመልክቶ ከቀይ ቦኔት ወደ ነጭ ቦኔት በሚል አርዕስት የተለያዩ ፖለቲካ ተንታኞችና ጋዜጠኞች እንዲሁም ምሁራን የሰጡትን አስተያየት አጠናክረን በልዩ ዘገባችን ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን ቆዩ። በቪዲዮ ላይ የተነሱት ሀሳቦች የሚዲያችን አቋም እንዳልሆነ አስቀድመን እየገለጽን ወደ ዘገባው አለፍን። ከቀይ ቦኔት ወደ ነጭ ቦኔት የዞረው አዲሱ የብልጽግናው መንግስት ዘመቻ። የብልጽግናው አገዛዝ በአማራ ክልል ቀይ ቦኔት ባጠለቁ ወታደሮቹ ማሸነፍ ያልቻለውን የፋኖ ኃይል አሁን ነጭ ቦኔት ባጠለቁ ቄስና ሼኮች ለማሸነፍ አዲስ ያለው ልዩ ዘመቻ ጀምሯል። አንዳንዶች በአማራ ክልል እየተካሄደ ባለው ውጊያ በአገዛዙ ኃይሎች ላይ እየደረሰ ያለውን ኪሳራ ድምፅ አልባ የወታደር እልቂት ሲሉ ይገልጹታል። አገዛዙ በክልሉ እያደረግኩ ነው ባለው የህግ ማስከበር ዘመቻ የሚደርስበትን ሽንፈት እንደ ውርደት ነው የሚቆጥረው ተብሏል። በክልሉ በሚደረጉ ውጊያዎች ህይወታቸው ያለፉ የቆሰሉና የተማረኩ የአገዛዙ ወታደራዊ ኃይሎችን ቁጥር መንግስት ይፋ ባያደርግም በውስጥ ተደረጉ በተባሉ ግምገማዎች በዚህ ዓመት ብቻ ከ80 ሺህ በላይ የሚሆን ኃይል በሞት በቁስለኛና በምርኮ እንዲሁም በመክዳት የት እንደገባ እንዳልታወቀ ይነገራል። ቀይ ቦኔት ያደረገ ኃይል ሁሉ ጊዜ አሸናፊ ነው ተብሎ ነው የተቀመጠው በጠቅላይ ሚኒስትራችን። ይህንን የሰራዊቱን እልቂት ተከትሎም የአገዛዙ ኃይሎች በንጹሃን ዜጎች ላይ የሚያደርሱት የበቀል እርምጃ ጦሩ በክልሉ እየደረሰበት ላለው ኪሳራ አንዱ ማሳያ ነው ሲሉ አንዳንዶች ይገልጻሉ። ሆኖም አገዛዙ በአሁኑ ሰዓትም ለክልሉ ቀውስ ፖለቲካዊ መፍትሄዎችን ከመስጠት ይልቅ በጎን ቀይ ቦኔት ባጠለቁ ኃይሎች ውጊያዎችን እያደረገ በጎን ደግሞ እንደ አማራጭ ድርድር በሚል ነጭ ቦኔት ባጠለቁ የሃይማኖት አባቶችና የሀገር ሽማግሌዎች ቀውሱን ለመፍታት እየሞከረ ይገኛል። ሆኖም አንዳንድ የፖለቲካ ተንታኞች የፋኖ አደረጃጀቶች ከሚሰጧቸው መግለጫዎች በመነሳት የፋኖ ትግል የህልውና ጉዳይ ነው፣ ለቀውሱ መነሻ ነው የሚሉትን አገዛዝ በመጣል 4 ኪሎ ቤተ መንግስት ለመግባት እንጂ መንግስተ ሰማያት ለመግባት አይደለም፣ በክልሉ የተፈጠረው ቀውስ በሰፈር ሽምግልና ብቻ የሚፈታ አይመስልም ሲሉ ይገልጻሉ። በደንብ እስኪ በቃን ድረስ ተዋጋን፣ በስነ ስርዓት ተዋጋን፣ በደንብ በቃ ተገዳደል፣ በክላሽ በደንብ በስነ ስርዓት ለዚህ ይብቃ። አባቶች ይህን ነገር አስቡ፣ ታሪካዊ ኃላፊነት አለባቸው፣ ይብቃ። ሆኖም የፋኖ ትግል አምና ከነበረበት አሁን በብዙ ጥፍ እየተደራጀና እየተጠናከረ የመጣ ነው። በዚህም ፋኖን በኃይል ማንበርከክ ያልቻሉ አገዛዙ አሁን በቄስ በሼክ ሊያባብለው ተነስቷል። የስም አጠራሩንም ጃውንሳ ጽንፈኛ ከሚሉ ስድቦች ወደ እህቶቼና ወንድሞቼ ቀይሮታል ሲሉ ታዝበዋል። ይህ በእንዲህ እንዳለ የጠቅላይ ሚኒስትር አብይ አህመድ አገዛዝ በአንድ ሳምንት ፋኖ ሱሪውን አስፈተዋለሁ ብሎ በህግ ማስከበር ስም የአስቸኳይ ጊዜ አዋጅ አውጆ ወደ አማራ ክልል ከገባ 1 ዓመቱን አስቆጥሯል። በሰማይ በምድር ጦሩን ያሰማራው ብልጽግናው አገዛዝ ብሎ ብሎ ያቃተውን ማሸነፍ ያልቻለውን ፋኖ አጥፍቼዋለሁ፣ ደምስሼዋለሁ፣ በአንዳንድ ኪስ ቦታዎች የቀሩትንም የመለቃቀም ስራ ነው እንጂ የሚቀረኝ ጨርሻቸዋለሁ፣ አሁን ብአዴን እግር እየተከለ ነው፣ ማዳበሪያ ያከፋፈልኩ ነው፣ አንጻራዊ ሰላም በመገኘቱ ትምህርት ጀምሬያለሁ፣ ቱሪስት እየፈሰሰ ነው፣ ኢንቨስትመንቱ እየተቀላጠፈ ነው ይላል።
በዚህ አንድ ሳምንት እንኳን በአዲስ አበባው ስብሰባ ፋኖ ተበታትኗል። ጎጃም ላይ 10 ሸዋም እንደዚያው ወሎ ላይ መሬ 120 ታጣቂ ዞን ያለው እንጂ ፋኖ የለም ተደምሰሷል። ወደ 4 ኪሎ እንዳታስበሉት። እንዲሁም ፋኖ እርስ በራሱ እየተጣላ እኛሱን ለማስታረቅ እየደከመን ነው ቢለም ደሞ በአራተኛው ቀን ባህር ዳር ላይ ተሰብስቦ ፋኖን አስታርቁን ብሎ ቄስና ሼክን ለመመረጥ የሚለው ጉዳይ በርካቶችን እያነጋገረ ይገኛል። ሆኖም አዲስ አበባ የተሰበሰቡት ብልጽግናዎች ናቸው፣ ካድሬዎች ናቸው፣ ያቋም መግለጫ ወጥቶ የተባሉትም ብልጽግናዎች ናቸው። የአማራ ባላብቶች የተባሉትም በፊት ከህወሓት ጋር አሁን ከብልጽግና ጋር ወደፊትም ከፋኖም ከኦነግም ጋር የሚሰሩ ናቸው። የትኛውም የፋኖ አደረጃጀት የፋኖ ደጋፊ ባልተገኘበት ስብሰባ ሲደረግ ውሎ 10 አይደለም ሚሊዮን ያቋም መግለጫ ቢወጣ ምን የሚፈጥረው ነገር አለ የሚለው ጥያቄም በርካቶችን እያነጋገረ ነው። ለዚህም ማሳያ የህዝብ ተወካዮች ምክር ቤት ተመራጭ አባሉ አቶ አበባው ደሳለው ከሰሞኑ የሰላም ኮንፈረንስ በሚል በባህር ዳር በተደረገው ስብሰባ ላይ የመንግስት ካድሬዎችና ሹማምንቶች ናቸው የተገኙት። ያወጡትም ያቋም መግለጫ የመንግስትን አቋም የሚያንጸባርቅ እንጂ ችግሩን የሚፈታ ትክክለኛ ውይይት አልተካሄደም። እኔ በተመረጥኩበት በደጋዳሙት አካባቢ አንድም ከብልጽግና ውጭ የሆነ ተወካይ በስብሰባው ላይ አልተገኘም ሲሉ የስብሰባውን ዓላማ በመተቸት የወጣውን የአቋም መግለጫ እንደማይቀበሉ ገልጸዋል። ይህ በእንዲህ እንዳለ የአዲስ አበባን ስብሰባ ሲመራ የነበረው ምክትል ኢታማዦር ሹም ጀነራል አበባው ታደሰ ባህር ዳር ላይ ስለሄደ ምን ይጨመራል? ምንስ ይቀንሳል? ለውጡ ምን ላይ ነው? የቀበሌ፣ የወረዳ፣ የዞንና የክልል ባዲኖችን ሰብስቦ መግለጫ ማውጣት ቀልድ ከመሆን የዘለለ ምንድን ነው የሚያመጣው ለውጥ ሲሉ አንዳንዶች ይጠይቃሉ። በአንድ ቀን ፋኖ ሳይጠየቅ ብልጽግናው እሺ እናንተ ካላችሁ እደራደራለሁ ለምን አለ? ይህንን ነው መተንተን፣ ይህንን ነው ማየት መመልከት ያለብን ሲሉም የፖለቲካ ተንታኞቹ የሚከተለውን ብለዋል። ገዱ አንዳርጋቸው መሬት ላይ ኔትወርክ ሳይኖረው እዚህ ድረስ በድፍረት አይገለጽም። ጸገዴን ጠገዴ ብሎ የጎንደርን መሬት ለሌላ ክልል አሳልፎ የሰጠ ሰው፣ ለአብይ አህመድ እስከ እርግናው ዘመን ድረስ ታማኝ አገልጋይ ሆኖ ያገለገለ ሰው፣ አርቲስት ከአየር መንገድ በሚመለስበት ሀገር በፓርላማ አገዛዙን በዚያ መልክ ተቃውሞ በክብር ወደ አውሮፓ ከዚያም ወደ አሜሪካ ሄደ ሰው፣ አሁን ደግሞ በፊት ሲያስረው ሲገርፈው አሸባሪ ሲለው ከነበረው ከኢንጂነር ይልቃል ጋር ገጥሞ የሚታየው መሬት ላይ ኮኔክሽን ሳይኖረው ቀርቶ ነው ማለት ይቸግራል። አንዳንድ ሰዎች ማንም ሰው ፋኖን በተመለከተ በየትኛውም ቦታ የሚያደርጉት እንቅስቃሴ ፋኖን እስከጠቀመ ድረስ ለምን ይገፋሉ ይላሉ። ሆኖም ይሄ ፋኖን ካለማወቅ የተነሳ ነው። በፋኖ ውስጥ ያለውን የተማረ ሰው ኃይል ካለማወቅ የመጣ ነው። ፕሮፌሰር፣ ዶክተሩ፣ ኢንጂነሩ የት እንዳለም ያለማወቅ ነው። እናም አሁን ባረጀ ክልሉን አሳልፎ ለዚህ ሁሉ ችግር ዳርጎታል ከሚባሉ ከቀድሞ የባዲን አመራሮች ለፋኖ ካልተወከልኩ ማለት ምን ማለት ነው? ደግሞም የፋኖ ውክልና ሳይኖር በፋኖ ስም መንቀሳቀስ ልክ አይደለም፣ በግል ግን መብታቸው ነው ሲሉ ምልከታቸውን ይገልጻሉ። ሆኖም ለምንድን ነው አሁን በዚህ ሰዓት ብልጽግና ከፋኖ ጋር እየተሽኮረመመ መደራደር የፈለገው? ለምንድን ነው? ይህንም በቅጡ መተንተን ያስፈልጋል ይላሉ። ይህ በእንዲህ እንዳለ የብልጽግና አገዛዝ ከትላንት ጀምሮ በአማራ ክልል ፋኖ ላይ ያለ የሌለ ኃይሉን በዘመቻ መልክ ማሰማራቱ እየተነገረ ነው። አገዛዙ ምናልባት በቀጣይ ከሶማሊያ ጋር ጦርነት ውስጥ ሊገባ እንደሚችል ከሱዳንም ከደቡብ ሱዳንም ጋር ውጊያ በመጀመር የአማራ ክልሉን አጀንዳ በማስቀየስ አደናግሮ ከፋኖ ጋር ሽምግልና እያለ በጎን ወረራ ለመፈጸም ሊሞክር እንደሚችል አንዳንድ የፖለቲካ ተንታኞች ከወዲሁ ግምታቸውን እያስቀመጡ ነው። ለዚህም እንደ ማሳያ ከወራቶች በፊት ከሽፋል ስለተባለው ከሶማሊላንድ ጋር የተደረገውን የወደብ ስምምነት ያነሱ ሲሆን በዚህም ከሶማሊያ ጋር ውጥረት ውስጥ የገባው የብልጽግናው አገዛዝ አልሸባብን እያሳደድኩ ነው በሚል ጦሩ የሶማሊያን ድንበር ጥሶ በመግባት ከሶማሊያ መንግስት ጋር የነበረውን ውጥረት አባብሶታል። ሶማሊያም ወረራ ተፈጸመብኝ በማለት ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ክስ ማቅረቧ ለዚህ ማሳያ ነው ብለዋል። ይህ በእንዲህ እንዳለ የባህር ዳሩ ስብሰባ ላይ ከመጀመሪያው ከአዲስ አበባው ስብሰባ ጀምሮ ያልተገኙትና ስብሰባው ካለቀ በኋላ ባህር ዳር የተገኙት ፊልድ ማርሻል ብርሃኑ ጁላ ፋኖ መሳፍንትንና ዘመነ ካሴን በስም እየጠሩ ሲዘልፉ መዋላቸው ተነግሯል። የሆነ ሆኖ ግን ፊልድ ማርሻሉ እናንተ ካመናችሁባቸውና ካስገደዳችሁን እነርሱም ፈቃደኛ ከሆኑ እኛ በፈለጉበት ቦታ ለመደራደር ፈቃደኞች ነን ማለታቸው ሌላ ጥያቄ አስነስቷል። ፋኖ ጸቡ ከአገዛዙ ከፖለቲካው ክንፍ ጋር ሆኖ ሳለ ጀነራሎቹ ከፋኖ ጋር እንደራደራለን የሚሉት በምን ስልጣናቸው ነው? ምንስ አገባቸው ሲሉ ጠይቀዋል። ፊልድ ማርሻሉ በባህር ዳር እኛ ከፋኖ ጋር እንደራደራለን ሲሉ ጀዋር መሐመድ ከናይሮቢ የአማራ ፋኖ የጀነራሎቹን የድርድር ጥሪ እንዳትገፉ ከጀነራሎቹ ጋር ተደራደሩ በማለት ፌስቡክ ላይ ለመጻፈ ለጠፈ የሚል ጥያቄ የሚያክላሉ። ሆኖም ብልጽግናው በባህር ዳር 15 አባላት ያሉት አመቻች ኮሚቴ መርጧል። ይህ አመቻች ኮሚቴ የተባለው ፋኖቹ ጋር ሄደና ፋኖቹ ለመደራደር ፈቃደኛ እንደሆኑ ሲያረጋግጥ በዓለም አቀፍ ደረጃ የመደራደሪያ ስፍራዎችን ያዘጋጃል ነው የተባለው።
እንግዲ የነን በተመለከተ የደረደር ጉዳዩ ላይ መሰረታዊ ነው ወይስ ለፖለቲካ ፕሮፓጋንዳ ፍጆታ ይቀርበ ነው የሚለውን አስመልክቶ ጋዜጠኛ በለጠ ካሳ የሚከተሉትን ሐሳቦች አንሰቷል። ሲጀመር በልጽገና ይህንን የደረደር ጥሪ ሲያደርግ ምን አሰቦ ምንስ እንዲያትርፍ ፈልጎ ነው በሚለው ጉዳይ ላይ የሚከተሉትን አምስት መላምቶች አስቀምጧል። የመጀመሪያው አገዛዙ ሰላም ወዳዶ ነው ባለም አቀፍ ማህበረሰብ ዘንድ ለመታየትና አስካውን በፈጸመው የጦር ወንጀልና ሰቆቃ ተጠያቂ እንዳይሆን ለሰላም ያለው ዝግጁነት ለማሳየትና በዚህም ፕሮፓጋንዳ ለመስራት አስቦ ነው። ጀነራሎቹ ኮዲው ራሳቸውን ከተጠያቂነት ነጻ ለማድረግ ለቀውሱ የክልሉ አመራሮችም የክልሉ ፖለቲከኞችም ተጠያቂዎች ናቸው። ፋኖ 4 ኪሎ ገባለው ስላለ ፋኖን ደግፈው ክልሉን ሽባ ያደረጉት አንደኛ ተጠያቂዎች ናቸው። በአጠቃላይ አመራሩ ለፍስፍስ ሽባ አቅመቢስ ነው። አንዴ ከብልጽግና ጋር ሌላ ጊዜ ከፋኖ ጋር ሆነው የሚሰሩ ይበዛሉ። ተው እነዚህ ልጆች በጊዜ አርቋቸው ስንል ጠመንጃ የወለወሉ ነው። በጊዜ መላበሉ ስንል ራሳቸው ናቸው ጭራሽ እየደገፉ እየሸለሙ እዚህ መከራ ውስጥ ነን የከተቱን ሲሉ መናገራቸው እንደማሳያ ቀርቧል። ሆኖም አገዛዙ አሁንም ልክ በትግራይ እንደፈጸመውና ተጠያቂ ላለመሆን በአማራ ክልል እንደዛ ሊያደርግ ፈልጎ ነው የሚል መላምቱን ያስቀመጠ ሲሆን፣ በሁለተኛነትም ድርድር በሚል ጩኸት መሬት ላይ ያለውን የመጨረሻ ኃይሉን አሟጠው በመጠቀም የፋኖን ኃይል በማዛባት ጊዜ ለመግዛትና ራሱን ለማደራጀት አስቦ ነው ይህንን እያደረገ ያለው የሚሉ አሉ። የህወሓት አመራሮች ሰኔ 30 ወልቃይትን እንረከባለን እያሉ ይገኛል። ሆኖም ከዚህ በኋላ ክረምት ስለሆነ አገዛዙ ከዚያ የደረደር ጉዳይን እያነሳ ራሱን እንደገና የማደራጀት ስራ ለመስራት ሊሆን ይችላል የሚሉም አሉ። እዚህ ላይ በማሳያነት ከሸኔ ጋር የተደረገውን ድርድር በተመለከተ መጥቀስ ይቻላል። የሸኔ መሪዎችን ከቄለም ወለጋ ጫካ ለመውሰድ ወደ አካባቢው ሄሊኮፕተር በገባበት ጊዜ ሸኔ የሚገኝበትን የአካባቢውን ጫካዎች በማጥናት በታንዛኒያ ድርድር እየተደረገ በወለጋ ከፍተኛ ውጊያ በማድረግ የሸኔን ኃይል አዛብተናል ብለው መገምገማቸው ይታወሳል። እናም አሁን ይህንን በፋኖ ላይ እንደግመዋለን ብለው ስለሚያስቡ ነው ብሏል። ሶስተኛው የፋኖ ኃይል እርስ በርስ በአቋም ይከፋፈልልናል የሚለውን እንደ ዋና ትርፍ ወስደው ነው በብልጽግና በኩል የድርድሩን ሐሳብ ይዘው የተከሰቱት። ይህንን የድርድር ጥሪ ስናደርግ ድርድሩን የሚቀበልና የማይቀበል በሚል በዚህ በኩል የእርስ በርስ ሽኩቻና መከፋፈል በፋኖ በኩል ሊፈጠር ይችላል በሚል ይህንንም እንደ አንድ ጠቀሜታ ወስደውት ሊሆን ይችላል የሚልም አለ። አራተኛው አጀንዳና የህዝብ ጥያቄዎችን ለመንጠቅ አስቦ ሊሆን ይችላል። አሁን ፋኖ ያዛቸውን የህዝብ አጀንዳዎች ወደ ብልጽግናዎች በመውሰድ እኛን መልሳቸዋለን በሚል ጥያቄዎችም ሲመጡ እነዚህንም አጀንዳ በመንጠቅና አጀንዳ አልባ ናቸው ለማለት ወደ ህዝቡ መልሶ ፕሮፓጋንዳ ለመስራት ሊሆን ይችላል የሚል አስተያየት አለ። አምስተኛው በህዝቡ ግፊት እኛ ድርድር ብንቀበልም ሌላው አካል ድርድርን ስለማይቀበልና ለህዝብም ስለማያስብ ኃላፊነትም ስለማይሰማው ይህንን አይ ለመደምሰስ በመናደርገው ዘመቻ ላይ ለሚፈጠሩ ማህበራዊ፣ ኢኮኖሚያዊ እንዲሁም ሰብአዊ ቀውሶች ላይ ተጠያቂ አንሆንም። እኛ ኃላፊነታችን ይኸው በእናንተ ግፊት ተወተናል ለማለትና ይህንንም በሰፊው ለማራገብ ታስቦ ሊሆን ይችላል የሚል አስተያየቶች መጥተዋል በማለት ነው ጋዜጠኛ በለጠ ሐሳቡን የቋጨው። ክብራን ተመልካቾች እርሶስ በዚህ ጉዳይ ላይ ምን ይላሉ? ሐሳብ አስተያየቶን ኮሜንት ላይ ያጋሩን እያልን ተሰናበትን። በሌሎች መረጃዎች ዳግም እስከምንገናኝ በእያላችሁበት ቸር ቆዩን።